ያኔ በዛን ወቅት ያንን ስልክ ማናገር ትንሽ ይከብድ ነበር በጣም አስደንጋጭ መልእክት እንዲተላለፍ በአማራ ብዙሃን መገናኛ ድርጅት ሚዲያዎች አጭር ነገር መልእክት አስተላልፈልኝ ተናስተልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? ያው አንድ ሰበር ዜና አለ እሱን ልናሰማችሁ ነው የመጣ ነው። እሱን ከማለቴ በፊት ባለፉት አንድ ሳምንት አካባቢ ኢትዮጵያ ውስጥ በነበረው የኢንተርኔት እና የመብራት መቆራረጥ ምክንያት ምንም ነገር አፕዴት አላደረግናችሁም ሀዘንም አልደረስንም። ስለዚህ በቅድሚያ እሱን ማለት ፈልጋለሁ። ያው ለሞቱት ነፍስ ይማር ይያልን ለቤተሰብ መጽናናትን እንዲሁም ለሀገራችን ሰላምና ፍቅር የሚያወርድልን ይሄን ይያልኩ በማስከተል ዛሬ ትልቅ ዜና የነበረውን ጉዳይ አሰማችኋለሁ። እሱ ምንድነው በብርጋዴር ጀነራል አሳምነው የሳቸው ጉዳይ ነው እንደሚከተለው አብራራዋለሁ። ባለፈው ቅዳሜ ዛሬ ሳምንት ሰኔ 15 ማለት ነው በነበረው መፈንቅለ መንግስት ጊዜ እንደምታስተውሱት ብርጋዴር ጀነራል አሳምነው የክልሉን ፕሬዝዳንት ክልሉን ከፍተኛ አቃቤ ህግ እና እንዲሁም የክልሉን ፕሬዝዳንት አማካሪ ህወት የከተፈው የመፈንቅለ መንግስት ሙከራን በመምራት መንግስት እሳቸውንም በመጨረሻ ሊያመልጡ ሲሉ ገሏቸዋል። እና ሙሉ በሙሉ መንግስት እሳቸው ተጠያቂ እንደሆኑ ነው የገለጸው። ነገር ግን አማራ ክልል በተለይ የአማራ አክቲቪስቶች እንዲሁም ሊቃኖች ይሄን ጉዳይ አንቀበልም የሚሉ ቁጥራቸው ትንሽ የማይባል ግለሰቦች አሉና ይሄንንም በማስመልከት ይመስለኛል ዛሬ የአማራ ማስ ሚዲያ ኤጀንሲ ዋና አስተዳላፊ አቶ ሙልቀን ሰጥዬ ቀዳሚለት ከጀነራል አሳምነው ከብርጋዴር ጀነራል አሳምነው ጽጌ አንድ ስልክ ደርሶኛልና ይሄም ስልክ ምንድነው ስለ ጉዳዩ የሚያብራራ ነው ብለው ዛሬ በአማራ ማስ ሚዲያ ኤጀንሲ አማካኝነት ይሄንን ድምጽ ለቀውታል። ጉዳዩ ምንድነው ትንሽ ለማብራራት ያህል ቀዳሜ ከመሳሳ በፊት ብርጋዴር ጀነራል አሳምነው ጽጌ በቢሮ ስልካቸው ለአቶ ሙልቀን ሰጥዬ አቶ ሙልቀን ሰጥዬ ማለት የአማራ ማስ ሚዲያ ኤጀንሲ ፕሬዝዳንት ማለት ነው ደውለውላቸው ከሰዓት 11 ሰዓት ላይ እንደሚፈልጓቸው ነግረዋቸው እንደዚሁም የስልክ ቁጥራቸውን ተቀባብለው ሞባይል ነምበራቸውን ማለት ነው እንደተለያዩና ለክ 11 ሰዓት 20 አካባቢ ብርጋዴር ጀነራል አሳምነው ጽጌ ደውለው ለአማራ ህዝብ ይሄንን መልእክት አስተላልፈልኝ ብለው እንደነገሯቸውና መልእክቱ ምንድነው ሙሉ በሙሉ በአዴን አማራሮች ላይ እርምጃ እንደተወሰደና ይሄም እርምጃ ያው የግድያ እርምጃ እንደሆነ ገልጸውላቸዋል። እና ይሄንን አስመልክቶ ቱ የአማራ ማስ ሚዲያ ኤጀንሲ ፕሬዝዳንት ድምጹን ቀድቼው ነበር በማለቱ ይሄንን ድምጽ ይፋ አድርጓል። ስለዚህ ይሄንን ድምጽ ነው እናሰማችሁ እና ስሙት አስተውለ ደጋግማችሁ ስሙት ከዚህ በፊት ብርጋዴሩ የተናገሩትንም ነገር ድምጽ ስሙና ማወዳደር ይቻላል። ግዜው ደግሞ የቴክኖሎጂ ግዜ ስለሆነ ነግሬው የሚያጠራጥርም ከሆነ በአሁን ሰዓት ይሄ ድምጽ እውነት ይሁን ውሸት የሚለይ ቴክኖሎጂ ስላለ ማንኛውም ይሄንን ድምጽ የሚጠራጠር ሰው በተለይ ደግሞ አቅሙ ያለው ሰው ከፍሎ ቼክ ማድረግ ስለሚችል እውነት ይሁን ውሸት የሚለውን ነገር ማረጋገጥ ይችላል። በእኛ በኩል ግን ከዚህም በፊት የነበሩትን የብርጋዴር ጀነራል አሳምነው ጽጌ ድምጾች በተለያዩ ቪዲዮዎች ተመልክተናል ድምጾችም ሰምተናል እና አሁን የወጣው ድምጽ ምንም የተለየ ነገር የለውም የብርጋዴሩ ድምጽ ነው።
ስለዚህ ተለቅ ያለ ምርመራ የሚፈልግ ሰው እንግዲህ በቴክኖሎጂ ይሄን ነገር ማስመርመር ይችላል ማለት ነው እና እሱን ድምጽ እናሰማቸዋለን ከዛም በኋላ ደግሞ እናንተ የተሰማችሁን ነገር ኮሜንት በማድረግ ልጹልን አዲስ አውቶች ነን እና መሰግናለን Camera in the lock? Lock, guest house.